እንግዲህ ባለፈው የቪዲዮ ትምህርታችን እንደምናውቀው ሌየርስ ምን እንደሆነ አይተናል። እነኚህ ሌየርሶች እንዴት ክሬት እንደምናደርግ እና እንዴት እንደተሰሩ በተባለው ትምህርታችን አይተናል። አሁን ደግሞ ቬክተር የሆነ ኦብጀክት ለመስራት ብንፈልግ እንጠቀምባቸው ቴክስት ወይም ደግሞ እነዚህ ኦብጀክቶች ናቸው። አሁን ይሄንን ወስጄ ይሄን ኦብጀክት እንደዚህ ብሰራ አሁን ቀደም ሲል ሲሰራ የነበረው ነው። ይሄንን ዴሊት ላድርገው። ይሄን ወስደውና ይሄን አሁን ሰርክል እንደዚህ ብሰራ እዚህ ጋር የምታዩት የሰራልኝ የቬክተር ምልክት የሆነው ይሄን ሼፕ ነው። ይሄን ነገር ነው የሰራልኝ። ይሄ ማለት ቬክተር ግራፊክ ነው። ይሄንን ቬክተር ግራፊክ ወደ ራስተር ለመቀየር በሌየርስ ላይ ቆመን በግራ ማውዛችን በቀኝ ማውዛችን ብነካ ከሚወጡ ውስጥ ራስተራይዝ ሌየርስ የሚለውን ስነካ ይሄ ቬክተር ወደ ራስተር ተቀየረ ማለት ነው። ሌላው ምንድነው እነኚህን ሌየሮች እንዴት አድርገን ነው ኮፒ ወይም አድርገን ወደ አንድ ቦታ ለመጠቀም የምንችለው ለማድረግ የምንፈልግ ይሄንን አሁን እንዳለ ምንድነው የምናደርገው? ሌየሮች ላይ ቆመን የምንፈልገውን ለምሳሌ ይሄንን ቦዲ የሚለውን ኮፒ ለማድረግ የምንፈልግና ሌላ ኦብጀክት ላይ ለመስራት ይሄንን እንዳለ በዚሁ ሳይዝ ምንም ሳይቀየር ምንፈልግ እዚህ ኦብጀክት ላይ ቆመን ሴሌክት ኦል ሴሌክት ማለት ኮንትር አ ብናካ እነኚህ ኦብጀክቱ እንዳለ ይሄንን ሌየሮችን ጠቅላላ ይመስለናል። ግን ይሄኛው ሌየር ብቻ ነው ሴሌክት ያደርገን ኦል። ከዛ በኋላ ምንድነው እናደርገው? ይሄንን ኦብጀክት ኮፒ እናደርገዋለን። ኮፒ የምናደርገው እንዴት ነው? ኮንትሮል ሲ ወይም ደግሞ ኮንትሮል ሲ ወይም ኮፒ እዚህ ጋር ከሜኑ ውስጥ ገብተን ማለት ነው። ሜኑ ኮፒ የሚለውን ወይም ኮንትሮል ሲ ብናካ ኮፒ ያደርግልናል ማለት ነው። ይሄን ኮፒ ካደረገንም በኋላ ይሄን እንዳለ ወደ ሌላ ዶክመንት ለመውሰድ የምንፈልግ አዲስ ዶክመንት ለመስራት ኮንትሮል ኤን የምንነካው ይሄን ነገር እንግዲህ ልመሉት ወይም ፋይል ውስጥ ገብተን ፋይል ኒው ኮንትሮል ኒው ኤን የምንነካው። ስለዚህ አሁን ይሄንን ሲከፍትልን ይሄ ዊድዙ 237 በ136 ሄት ነው እና ይሄ የዚህን እንዳለ የዶክመንቱን ሳይዝ ነው ያወጣለን። ኦኬ እንለዋለን። አሁን እዚሁ ላይ ፔስት የምናደርገው ኮንትሮል ቢ ብናደርግ ይሄ ኦብጀክት እንዳለ ከዛ መጥቶ እዚህ ላይ ሆነልን ማለት ነው። በሌላው ዶክመንት ላይ ሆነልን ማለት ነው፣ ለየት ባለ ዶክመንት ላይ። ስለዚህ ይሄ በጣም አስፈላጊ የሆነ ነው። ይሄንን ኮፒ ካደረግን በኋላ ሌላ ዶክመንት አዲስ ዶክመንት ላይ ማለት ነው። አሁን ሴሌክት የሆነውን ኤሪያ እንዴት አድርገን ነው ዲሴሌክት የምናደርገው? ዲሴሌክት የሚለውን ወይም ኮንትሮል ዲ። አሁን ጊዜ ኮንትሮል ዲ ብትጠቀሙ ዲሴሌክት ያደርግልናል ማንኛውም ሴሌክት የሆነውን ነገር ማለት ነው። ወይም ደግሞ ሴሌክት ሜኑ ውስጥ ማለት ነው፣ ዋናው ሜኑ ውስጥ ገብተን ዲሴሌክት ለማድረግ እንችላለን ማለት ነው። ሌላው እንዴት አድርገን ነው ዱፕሊኬት የምናደርገው? እነኚህ ሌየሮችን በተለያየ መልኩ ነው ዱፕሊኬት የምናደርጋቸው። ሌየሮችን አንዱን ካንዱ ዱፕሊኬት እያደረገ እንዴት አድርገን እንደምንጠቀም አስፈላጊ በሆነበት ወቅት ማለት ነው። አሁን እዚህ ላይ ቆመን በምንፈልገው ሌየር ዱፕሊኬት ለማድረግ ለምሳሌ ይሄን ቦዲ ሁለት ለማድረግ ብንፈልግ
ሌየር ዱፕሊኬት ሌየር። አሁን ቦዲ አሁን ኦኬ የምንለው እዚህ ጋር እንደምታዩት ይሄ ሌየር ሁለት ሆነልን ማለት ነው። ይሄንን አሁን ብናየው ሁለት ኦብጀክት ነው ይሆናልን። ሌላው ደግሞ እዚህ ጋር ገብተን እዚህ ጋር ያለችው ቀስቃ ተመልክተን ብንገባ እዚህ ጋርም አለ ኒው ዱፕሊኬት ሌየር። አሁንም ስንተኛ ሆነ ማለት ነው? ሁለተኛ ኦብጀክት ሆነ ማለት ነው። ሌላው ደግሞ እዚህ ጋር ገብተን ይሄንን ኦብጀክት እዚህ ጋር ባለ ምልክት ይታያችኋል። እቺን ወስደን እንደዚህ ብናረገው ዱፕሊኬት ማድረግ ማለት ነው። አሁን ሶስተኛ ኮፒ ሆነን ማለት ነው። እንዲህ ያደረግን የምንፈልገውን ያህል ኮፒ ማድረግ እንችላለን። ኮፒ አደረግንስ ከዛ ዲሊት ለማድረግ ብንፈልግ አንደኛ እዚሁ ሌየርስ ዲሊት ሌየር ብናረገው ኦኬ እንለዋለን። ይሄ አንደኛው ጠፋብን። እዚህ ጋር ገብተን ደግሞ እዚህ ጋር ትንሿ ቀስ የምታደርገው እዛ ገብተን ምንድነው ዲሊት ሌየር። ከዛ ሌላው ደግሞ እቺ ዲሊት የምትለው ምልክት ናት። ሌየሩ ላይ ቆመን ጎትተን ወርታች ብናመጣና እሱ ላይ ብናቆም ዲሊት ያደርጋል። በዚያን መልክ እንዴት አድርገን ሌየሮችን ዲሊት እንደምናደርግ ነው ያሳየኋችሁ። እንዴት አድርገን ነው አንዳንድ ጊዜ እነኚህ ሌየሮችን ሴሌክት የምናደርገው? ለዚህ አንዱ ዘዴ ምንድነው? ኪቦርድ ላይ ኮንትሮል በመጫን በዚህ ሌየሩ ላይ ስንጫነው ታዩ እንደሆነ አሁን ኮንትሮል ስለቅ እና ሲይዝ ልዩነቱም እንደሆነ እጄ ላይ ያለችውን ተመልከቷት። ይህ ማለት ሴሌክት ማለት ነው። አንድ ጊዜ ክሊክ ሳደርገው ያ ነገር ሴሌክት ያደርግልኛል ማለት ነው። ይህን ሴሌክሽኑን በሙቭ ቱልስ ሳይሆን በዚህ በሴሌክሽኑ ሙቭ ሳደርገው እንደዚህ ይመጣልኛል። የምፈልገውን ከለር መቀባት እችላለሁ ማለት ነው። እና የሴሌክሽን እሱም ብቻ የተለያዩ ሴሌክሽን እንደዚህ ማድረግ እንችላለን። ሌላው እነዚህ አሁን የምናያቸው ቱልሶች እዚህ ጋር አሉ። በዚህ በሌየርስ ውስጥ ኦፓሲቲ የሚለውን አሁን ለምሳሌ ለመቀነስ ኦፓሲቲውን እዚህ ጋር የምንፈልገው ሌየር ላይ ቆመን ይሄንን በቀኝ በኩል ያለችውን ቀስ ብንነካት እና እቺን ይዘን ወዚህ ብንጎትታት ሌየሩ እንዴት እንደሚቀንስ ይታያችኋል። እና አንዳንድ ጊዜ እንደዚሁ የሌየርስ ላይ ብዙ ሌየር ሲኖር አንደኛው በአንደኛው ተደርቦ ስለሚታይ እንደዚህ በማድረግ የሚቀጥለውን ለምሳሌ ሌግ ወደ ቀኝ ወደ ግራ እንዲሆንልን በፈልጋው ሌግ ላይ ገባና እቺን ነገሮች ሙቭ አረጋታለሁ። አሁን ወደ ቀኝ ወደ ግራ ወይ ወደ ታች ወይ ወደ ላይ ይታየኛል ማለት ነው። በትክክል እንዲህ ከሚሆን ይልቅ ማለት ነው። ይሄ አሁን እዚህ ላይ ቆሜ ፉል ባረገው ያለውን ውስጥ ገባውን ያህል ቅርብ ነው አይታየኝም። እንደዚህ ብናረገው የተሻለ ይሆናል። በዚያን መልክ እነዚህ ኦፓሲቲውን በመቀነስ ወይም ደግሞ ለተለያዩ ዘዴዎች መጠቀም ይቻላል። ኦፓሲቲ ለዚህ ብቻ አይደለም፣ እንደው አንደኛው ዘዴ ለማለት ያህል ነው። የሚቀጥለው ፊል የሚለው ነው። ፊል ብዙ ጊዜ ከሌየር ስታይል ጋር አብሮ የሚሄድ ነው። ለምሳሌ ከዚህ ውስጥ ይሄን ቦዲ አሁን ሌየር ስታይል ከፍተን ወደፊት እናየዋለን። የሌየሮችን እዚህ ውስጥ እንዴት እንደምንጠቀም ሌየር ስታይሎችን ለምሳሌ እዚህ አይዶ ድሮፕ ሻዶ ባረገው ፕሮፐርቲ ይወጣል። እነዚህ የሌየር ስታይል ድሮፕ ሻዶ እዚህ የምንቀያየራቸው ነገሮች አይኖሩም። እንደዚሁ ዲፎልት በሆነው ኦኬ እንለውና አሁን ድሮፕ ሻዶ ሆነልን ማለት ነው የዚህ ኦብጀክት። እንደገና ደግሞ ሌላ ብንጨምር
ለምሳሌ ፒኤልኤን ኤምቦስ የሚለውን ነካ እንትን ቮሉሙ ጨመረ ማለት ነው። የዚህ አሁን እዚህ ይሄ እንዳለ ሆኖ አሁን ይሄን ፊል ብንጠቀም አሁን ልክ እንደዚህ ፊልን ከፍተ ነው በቀኝ በኩል ያለችው ማለት እቺን ነገር ይዘን ወደ ግራ ብንጎትት ታዩ እንደሆነ ከለሩ ይቀየር ይሄዳል፣ ግን ስታይሉ ድሮፕ ሻዶዎቹ እንዳሉ ናቸው። ምንም የሚቀየሩ ነገር አይኖረውም። እንዳለ አይቶ ነው እስከ መጨረሻ ከለሩም ቀንሰው ስታይሉ እንዳለ ነው። ግን እሱ ይሄን ትተነው አሁን ኦፓሲቲ ላይ ሄደን እንደዚህ ብንቀንሰው ታዩ እንደሆነ ከነ ድሮፕ ሻዶ ነው ስታይሉና ድሮፕ ሻዶ አንድ ላይ ነው። ስለዚህ ይሄንን ለመጠቀም ፊልን ለመጠቀም ከስታይል ጋር ብንጠቀምበት ኢፌክቱ ጥሩ ይሆናል። ስለዚህ ፊል ከስታይል ጋር ነው አብሮ የሚሄደው። ሌላው እዚህ የምናያቸው ነገሮች አሉ ሎክ የሚላቸው። እነዚህ ሎክ የሆኑትን ነገሮች አሁን የመጀመሪያውን ብናየው ምንድነው የሚለው ትራንስፓረንት ሎክ ነው የሚለው። ሎክ ትራንስፓረንት ፒክስል ይሄ ምን ማለት ነው? አሁን ለምሳሌ ይሄን ባክግራውንዱን አንስቼው ብናየው ይሄ ትራንስፓረንት ባኩ ነው። አሁን ይሄንን ሎክ ብንጠቀምበት እቺ ምልክት ትወጣለች። እቺ የምታያት ምልክት ሎክ እና እዚህ ላይ ሆነን ቦዲው ላይ ያለነው አሁን ወስደን በብረሽ ቀለም ብንቀባው የዚህ ማለት ነው። ለምሳሌ ቀለም ብቀባው አሁን ታዩ እንደሆነ ምን ኢፌክት ይሰጣል? ትራንስፓረንቱን አይነካውም ማለት ነው። እንዲያርግ ብቀባው ትራንስፓረንቱን አይነካውና ሎክ የሚያደርገው ትራንስፓረንቱ ነው። ለዚህ ይሄ ለዚህኛው አሁን ለቆምበት ሌየር ብቻ ነው። ሌላ ሌየር ላይ ሄደን አሁን ይሄን ነገር እንጠቀምብል አሁን ለምሳሌ ብናየው ትራንስፓረንቱን ይነካል፣ ምክንያቱም ሎክ አልሆነም ማለት ነው። ስለዚህ ይሄ የሚያገለግለው ለዚህ ነው የትራንስፓረንት ሎክ። የሚቀጥለው ደግሞ ይሄ ሎክ ኢሜጅ ፒክስልስ ነው። እዚህ ጋር ያሉትን ኢሜጅ ነገር እየሰራን ብንሄድ እና ይሄ ኢሜጅ እንዳይንቀሳቀስና እንዳይነካ ከተፈለገ ምን ይላል? cannot use the brush just because of the layer is locked። ስለዚህ ሌየሩ ሎክድ ሆኗል ማለት ነው። ሌሎች ላይ ብንሄድ ብንሞክር አሁን ሙቭ ማድረግ ብፈልግ ወይም ደግሞ ሆነ ነገር ማድረግ ፈልግ እንዲያነ ምልክት አይሰጠኝም፣ ሎክ አልሆነም ማለት ነው። ሰምት የሚቀጥለው ምንድነው የሚሆነው? ይሄ ሎክ ፖዚሽን ነው እና እዚህ ላይ እነኚህ ነገሮች ፖዚሽናቸው እንዳይቀይሩ ሎክ ማድረጊያ ነው። ስለዚህ ይሄ የሚሆነው ይሄኛው ደግሞ እነዚህ ቀደም ብለው ያየናቸውን ነገሮች ሁሉ የሚነካ ነው። ስለዚህ ሌሎች እሱን ማንቀሳቀስ አንችልም፣ ሎክ ሆኗል ማለት ነው። እና አንዳንድ ጊዜ እነኚህ ኦብጀክቶችን አንድ ሌላውን ኦብጀክት ይሄኛው ኦብጀክት እንዳይነካብንና ሌላውን ለመስራት ስንፈልግ እንደዚህ ይሄን ብንጠቀምባቸው የተሻለ ኢንስትሩመንት ነው፣ መጠቀም እንችላለን። እንድትጠቀሙበትም እመክራለሁ። ሌላው የምናየው ምንድነው? እዚህ ጋር የምናያቸው ኢንስትሩመንቶች አሉ እዚህ ሌየር ስር። አሁን ቅድም እንዳያየነው ነካብረን ያረፍነው እነኚህ ስታይልስ ናቸው። እነኚህ ስታይሎችን በተለያየ መልኩ ወደፊት ዲቴል እየተጠቀምንባቸው እንሄዳለን። ብዙ ማታስቡ አልፈነው እንሄዳለን ማለት አይደለም። እነኚህ በተለያየ መልኩ በተለያየ ጊዜ እንደምንጠቀምባቸውና ይሄ መኖሩን እንድታቁ ነው። ይሄ ደግሞ ማስክ ሌየር ነው። አሁን እንደምናየው እዚህ ጋር ማስክ ማለት ምን እንደሆነ አሁን ብዙም አይኖራችሁን እንዳረብሽም ማስክ ምንድነው እንዴት ነው የሚሰራው የሚለውን ሌላ ጊዜ የሚቀጥለው የትምህርታችን ቱቶሪያል ላይ እናየዋለን። እና
ብዙ መስጋት አያስፈልግም። ይሄም ራሱ አሉ የተለያዩ የከለሮች ፓተርን አሉ። እነኚህ ግሬዲየንት ፓተርን፣ ብራይት ከለርስ፣ ሌቭልስ እነዚህ ነገሮች ወደፊት እንጠቀምባቸዋለን። የማይቀር ነው፣ ግዴታ ነው። ሌላው ምንድነው እዚህ ጋር ምን ልናየው የፈለኩት ይሄ ግሩፕ የሚባለው ነው። አሁን ለምሳሌ ይሄን ኦብጀክት እዚህ ጋር ሰርተናል እና ሌላ ነገር ለመስራት እንፈልጋለን። ሌላ አዲስ ዶክመንት መክፈት አንፈልግም፣ ግን በዚሁ መቀጠል እንፈልጋለን እና ይሄ ዶክመንት ደግሞ እንዳይነካብን ከፈለግን እዚህ ጋር ይሄን አንድ ግሩፕ ውስጥ እናስገባና እንለያቸዋለን ማለት ነው። ለምሳሌ ይሄንን ግሩፕ ብለው ግሩፕ ይፈጥርልኛል፣ አንድ ግሩፕ ማለት ነው። እዚህ ጋር የምፈልጋቸው ሌየር ላይ ቆሜ እነዚህ ኦብጀክቶች ጠቅላላ ሌየሮችን እስከ ሺፍትን በመጫን እስከሚቀጥለው ሌየር ድረስ ክሊክ ካደረኩ በኋላ አሁን እነዚህ ሴሌክት ሆኑ ማለት ነው። የግራ ማውዜን ይዤ ቀጣ ጎትቼ እዚህ ግሩፕ ውስጥ አስገባዋለሁ። ታዩ እንደሆነ ላይ ጥቁር መጥቆር ሲጀምር ይሄ ግሩፕ ውስጥ እንዳለ ገባ ማለት ነው። አሁን ይሄንን ቀስቱን ብነካ እነኚህ ጠቅላላ ግሩፕ ውስጥ ገብተዋል። እነኚህ ሌየሮች ምንም አይነካቸውም። አሁን ይሄንን ቪዚብል የሆነውን ባጠፋው የሚቀጥለው ላይ የምፈልገውን ነገር እየሳልኩ ለምሳሌ የሆነ ኦብጀክት እዚህ ጋር ሰራለሁ። የሆነ ሌሎች ነገሮች ቴክስት ጋር ለመጻፍ ፈልግ ቴክስቶችን ጽፋቸዋለሁ። ያውን ሌላ ሌየር ውስጥ ነው ያሉት፣ የተለያዩ ሌየር ውስጥ ነው ያሉት። አሁን እዚህ ይሄን ሌየር እና የነዛ ሌየሮች የተለያዩ ናቸው። እነዚህን እንደፈልጋችሁ ተጠቀምባቸዋለሁ። የፈልግበት ቦታ አደርጋለሁ እና ይሄንን ግሩፕ ውስጥ ቴክስቱን ፈልገው ቦታ አስቀምጠዋለሁ። ይሄንም ራሱ ዲሴሌክትድ አድርገነው ይሄንን ወደ ራስተራይዝ ብናደርገው አንድ ኦብጀክት ይሆናል። ከዛ በኋላ የሚቀጥለውን ቪዚብል ብናደርግ እነኚህ ኦብጀክቶች እነዚህ እንዳሉ አንድ ቪዚብል ሆነውላን እና እንደዚህ እየጨመርንበት ሌየሮች ላይ እዚህ የሚቀጥሉት ሌየሮች ላይ ይቻላል ማለት ነው። እነኚህ ነገሮች ሳይረብሹን ማለት ነው። እና በዚያን መልክ ግሩፕ መስራት እንደሚቻል ነው። እንግዲህ ሌሎቹ እዚህ ጋር የምናየው ቀደም ብለን አይተናል። ይሄ እንዴት አድርገን ሌየር አድ እንደምናደርግ ነው። እዚህ ላይ ይሄን ተጠቅመንበታል። ይሄን ደግሞ እንዴት አድርገን ነው ሌየሮችን ዲሊት ለማድረግ ብንፈልግ አንድ ሌየር ለምሳሌ ሌየር ዲሊት ማድረግ ብንፈልግ በተለያዩ ዘዴዎች መንገዶች ማድረግ ይቻላል። አንድ እዚህ ጋር ገብተን ሌየር ዲሊት ሌየር ማድረግ እንችላለን። ሌላው እዚህ ጋር ገብተን ደግሞ እዚች ጋር ሌየር እዚህ ጋር ገብተን ደግሞ ዲሊት ሌየር። ሌላው ዘዴ ደግሞ ቀላሉ የትም ሳንገባ እዚሁ ሌላ እንዳለ ግራ ማውዛችን ጫን ብለን ወታች ብንጎትተው እዚህ ጋር ስናመጣው ዲሊት ይሆናል ማለት ነው። ይሄ እንደዚህ አይነት ዘዴዎች አሉ። እንግዲህ እነኚህን ጠቅላላ ቪዲዮዎችን በተከታታይ ስለ ሁሉ ነገር ለማሳየት ሞክሬያለሁ። በተቻላችሁ መጠን እነኚህን ነገሮች ወደ ሌላው የትምህርት ዘርፋችን ዲቴል ከመግባታችን በፊት እነኚህን ነገሮች ብትለማመዱ እና ብታውቁት የተሻለ ነው። እንግዲህ እስከሚቀጥለው ቪዲዮ እስከምንገናኝ ድረስ መልካም ጊዜ፣ ደህና ሁኑ።